ሰላም ሰላም፣ እንደምናመሻችሁ የተወደዳችሁ ባይናንሻን ሴፍ ባላለው የባይናንስ ተወካይ ነኝ። እንኳን ወደ ባይናንስ ኢትዮጵያ ውይይት መጣችሁ። ዛሬ ለመጀመሪያ ጊዜ በአማርኛ የምናደርገው ውይይት ሲሆን ከዚህም በኋላ በየሳምንቱ የተለያዩ ጉዳዮችን እያነሳን የምንማማር ይሆናል። የዛሬው ውይይት የአንድ ሰዓት ቆይታ ይኖረዋል። ዛሬ የምናነሳቸው ጉዳዮች ጠቅላላ ስለ ባይናንስ ገለጻ፣ የባይናንስ አካውንት አከፋፈት እና የማንነት ማረጋገጫ እንዲሁም ስለ ባይናንስ አንደኛው ፕሮዳክት ማለትም የፒቱፒ ትሬዲንግ ይሆናል። የዛሬው ማብራሪያ የሚያቀርቡልን ኦፊሻል ባይናንስ የሆነችው አንደኛዋ ሊዲያ፣ ብዙዎቻችሁ ግሩፑ ላይ አክቲቭ ከሆናችሁ እርግጠኛ ነኝ ታቋታላችሁ። እንደዚሁም ደግሞ ባህሩ ባይናንስ ኤንጀል ለመሆን ትሬኒንግ እየወሰደ ኦፊሻል ኤንጀል ለመሆን ትንሽ የቀረው አንድ ባይናንሻን ነው ማለት ነው። በተቻለ መጠን ጥያቄዎቻችሁን ለመመለስ እንሞክራለን። እባካችሁ ጥያቄዎቻችሁን ጻፉልን። ሀይ ጋይስ፣ ያባላለሁ። ፕሬዘንቴሽናችንን እንጀምራለን። ያው የመጀመሪያው ሚቲንጋችን ስለሆነ ደስ ብሎኛል በጣም። እሺ፣ ባይናንስ እንጀምራለን። ሰከንድ ጋይስ። እሺ፣ ስለ ባይናንስ በኢትዮጵያ ትንሽ ኢንትሮዳክሽን ሰጣችኋለሁ። ቀጥሎ ደግሞ ማይ ቲሜት የተወሰነ ነገር ይላችኋል። እሺ፣ ባይናንስ እንግዲህ አመጣጡን እኒ በ2017 በጁላይ ነው የተጀመረው። ባይናንስ የጀመረው ደግሞ ሲዜድ ይባላል። ያው በብዛት ሁላችሁም ታውቁታላችሁ ብዬ አስባለሁኝ። ዋና መስራቹ እና ስራ አስኪያጁ ነው። ከዛ ደግሞ ይህ ያለች እሷ ሴት ናት። ደስ ይላል በጣም። የማርኬቲንግ ኦፊሰር ናት። ከሲዜድ ጋር ደግሞ የጋራ አሜሪካ መስራች ነች ማለት ነው። ከረንትሊ ባይናንስ ከ6000 በላይ ሰራተኞች በስሩ አቅፎ ይይዛል። ከ300 በላይ የክሪፕቶ ከረንሲ አይነቶች አሉ ውስጥ ሊስት የተደረጉ ማለት ነው። ከዛ ደግሞ 20 ሚሊዮን በላይ ቬሪፋይድ የተደረጉ ተጠቃሚዎች አሉ። ቬሪፋይድ ስንል ያውች የኬዋይሲ ፕሮሰስ አልፎ ወደ ገንዘብ ፊያት የምንለው ማለት ነው። ወደ ገንዘብ የምንለውጥበት የቤት መድረክ ወይም ደግሞ ፕላትፎርማችን ነው። ከነዚህ ፊያት ወይም ደግሞ የገንዘቦች ውስጥ አንደኛው የኢትዮጵያ ብር ነው። እንደምታውቁት ፒቱፒ ላይ እንጠቀመዋለን ብርን። ስለዚህ ኦልሬዲ አክሰፕት ስለተደረገ ነው ይሄ ፕሮሰስ የመጣው። በሰከንድ ውስጥ ከ1.4 በላይ ግብይቶች የሚካሄዱበት ፕላትፎርም ነው። ግብይት ማለት ፒቱፒንም ይጨምራል፣ ትሬድን ማድረግ የተለያዩ አይነት አክቲቪቲዎችን ይጨምራል ማለት ነው። ባይናንስ ሁሉም ተጠቃሚ እድል ይሰጣል። እርን ማድረግ እንችላለን። ባይናንስ ውስጥ ያለንን ደግሞ አሴት ሆልድ ማድረግ እንችላለን፣ ትሬድ ማድረግ እንችላለን፣ ትራንስፈር ማድረግ ይቻላል። ለሁሉም እኩል አይነት መብት የሚሰጥ ፕላትፎርም ነው። አላማው ምንድን ነው? ዓለም አቀፍ ቡድኖች ውስጥ አንድ የሆነ ትብብር ወይም ደግሞ ኮላቦሬሽን የመፍጠር ነው ማለት ነው። የባይናንስ ራዕይ ኢንጀነራል የገንዘብ ነፃነትን ማሳደግ ነው። የፍሪ ሙቭመንት ኦፍ ማኒ የምንለውን ላይክ ዲሴንትራላይዝድ በሆነ መልኩ እንዲያድግና ላይክ የሁላችንንም የአኗኗር ዘይቤ የሚያሻሽልበት ነው ራዕዩ ማለት ነው። ተልዕኮ ደግሞ የዓለምን ክሪፕቶ በማደራጀት የመሰረተ ልማት አገልግሎቶችን መስጠት ነው። አሁን ቀጥሎም ኤክስፕሌን ማድረግላችሁ እንዴት ነው የባይናንስ አካውንትን ምንከፍተው። አውቃለሁ ሁሉም ሰው እኩል አይነት ሌብል ላይ አይደለም ያለው። ባይናንስ ላይ ጀማሪዎች አለን፣ የተወሰነ እውቀት ያለን አለን፣ ደግሞ ከፍተኛ ሌብል ላይ ትሬደሮችም አለን። አሁን የዛሬው ዓላማችን ኢንትሮዳክሽን ስለሆነ ባይናንስ አካውንት እንዴት መክፈት እንችላለን የሚለውን አሳያችኋለሁኝ። መጀመሪያ ያው ዌብሳይት ነው። በዌብሳይት ወይም ደግሞ በስልክ አፕሊኬሽኑን ዳውንሎድ በማድረግ መጠቀም እንችላለን። ሁለት አይነት መንገድ አለ። አንደኛው ስልክ ነው፣ ሁለተኛው ደግሞ ኢሜይል ነው። እንጫናታለን። ከዛ በኋላ በኢሜይል ከመረጥን ኢሜይል አድሬሳችን እና ፓስወርድ እናስገባለን። ቺ ሪፈራል አይዲ የምትባለው ምንድናት? ኤኒ የባይናንስ ተጠቃሚ ሪፈር ካደረጉን
እቺ ሪፈራል አይዲ የምትለው እናስገባለን፣ ግን ኦፕሽናል ናት፣ ግዴታ አይደለችም። ከዚህ ኢሜል አድሬሳችን እና ፓስወርድ እናስገባለን። በስልክ ከሆነ ደግሞ የመረጥነው ስልክ ቁጥራችን እና ፓስወርድ ነው የምናስገባው። ከዛ በኋላ የአይ ሃቭ ላይክ ሬድ ኤንድ አግሪ ቱ ባይናንስ ተርምስ የምትለዋን ክሊክ ማድረግ አለብን። እሱ ግዴታ ነው። የታችኛው ግን የማርኬቲንግ አፕዴቶች ሲኖሩ ባይናንስ ይላክልኝ የምትለዋን ኦፕሽናል ናት፣ መምረጥም አለመምረጥም እንችላለን ማለት ነው። ዋንስ ክሬት ፐርሶናል አካውንት ካልነው በኋላ አካውንታችንን በሶስት አይነት መንገድ እንትን ማለት እንችላለን፣ ፕሮቴክት ማድረግ እንችላለን። የመጀመሪያው ኢሜይል ማረጋገጫ ኮድ ነው። ሁለተኛው ደግሞ ጉግል ማረጋገጫ ኮድ የምትባለው አፕሊኬሽን ናት። ከጉግል ላይ ማውረድ እንችላለን እና በእነዚህ በሶስቱ መልኩ አካውንታችንን ሴፍቲ ማስጠበቅ እንችላለን ማለት ነው። አሁን ኦልሬዲ ሶስቱን ነገር እናውቃለን። ስለዚህ ይችኛዋ ምንድን ነው የምታሳየን? ጉግል ኤስኤም ገዛ ያው አውተንቲኬት ለማድረግ ላይ ኮድ እንዲገባልን እሱን ኦን ማድረግብን ማለት ነው። ከዛ በመቀጠል ይሄኛውን ነገር ለማግኘት ምን ውስጥ ነው የምትላችሁ ለሄዳችሁ ሴኪሪቲ የምትሏን ክሊክ ማድረግ አለባችሁ ማለት ነው። በሞባይልም ሆነ በዌብ የምትጠቀሙት ሴም አይነት ፕሮሲጀር መሄድ አለብን ማለት ነው። ከዛ እቺ የጉግል ማረጋገጫ ያልኳችሁ ቅድም አፕሊኬሽን ነው ከአፕ ስቶር ወይም ደግሞ ከጉግል ፕሌይ የምናወርደው። መጀመሪያ ስራችን የሚሆነው እቺን አፕሊኬሽን ማውረድ ነው ማለት ነው። ዋንስ ስልካችን ላይ ዳውንሎድድ ከሆነ በኋላ ይጠይቀናል ራሱ ወይ ኮድ እናስገባለን ወይ ደግሞ እቺ ኪዩአር ኮዷን በስልካችን ሪድ ማድረግ እንችላለን ማለት ነው። ከዛ ልክ እሱን ከጨረሳችሁ በኋላ ሁልጊዜም ቢሆን እቺ ኮድ አለች ከስር የምትሰጣችሁ ኮድ ማለት ነው። እሷ በጣም ኢምፖርታንት ናት። ወይ ወረቀት ላይም ሆነ ወይ ስልካችሁም ላይ ሰማይ ብቻ ሴቭ ማድረግ አለባችሁ። ምክንያቱም ባይ ኤኒ ሚን ስልካችሁ ሉዝ ብታደርጉ እቺኛ ኮድ ናት ተመለሳችሁ ወደ አካውንታችን ላይ ማለት ነው። በዚህ ጊዜ ምን ይጠይቀናል? የኢሜይል ቨሪፊኬሽንም ይጠይቀናል። ምክንያቱም ላይክ ሰምባዲ የእናንተን አካውንት ተጠቅሞ እቺን አውተንቲኬተር ሴት ሊያደርግ ስለሚችል እሱን ጥንቃቄ ለመውሰድ ኢሜይል ያያይዘዋል ማለት ነው። ስለዚህ ሁለቱ ማስገባት አለባችሁ። በዚህ መልኩ ሴፍ የሆነ ትራንዛክሽን ልታደርጉ ትችላላችሁ። ቀጥሎ ደግሞ ምንድን ነው? ኤስኤምኤስ አውተንቲኬሽን ነው። ኤስኤምኤስ ለምን ለምን ይጠቅመናል? ገንዘብ ማውጣት ብትፈልጉ ላይክ ኤኒ አክቲቪቲ ብታደርጉ ከእናንተ አካውንት ወጥቶ ወደ ሌላ ለማስተላለፍ ሴፍ እንሆናለን። ጉግልም ኢሜይልም ነው ሞር ሴኪሪቲ ይሆንልናል ማለት ነው። ስለዚህ ኤስኤምኤስ አውተንቲኬሽን ደግሞ እቺን ያው እናደርጋታለን። ቀጥሎ ስልክ ቁጥራችንን እናስገባው። ስናስገባ ኢሚዲየትሊ ኤስኤምኤስ ይደርሰናል። እሷን ኤስኤምኤስ እናስገባለን፣ ኢሜይል እናስገባለን። ከዛ ደግሞ ጉግል አውተንቲኬተር አስገብተን ነው ሰብሚት የምንለው ማለት ነው። ዛት ዌይ አካውንታችን በደንብ ሴፍ ይጠበቃል ማለት ነው። ስለዚህ አካውንት ክሬት ካደረግን በኋላ ሁልጊዜም ቢሆን ስለ የአካውንታችን ደህንነት መጨነቅና ማሰብ አለብን። ምክንያቱም ያው ክሪፕቶ እንደምታውቁት ሪስክ አለው። ሉዝ ልናደርግ የምንችልበት ልንሸወድ የምንችልበት አይነት ኦፖርቹኒቲ በጣም ስላለ እነዚህን ሶስት ነገሮች በደንብ አድርጋችሁ አስቡበት ማለት ነው። ከዛ ደግሞ ሌላው በጣም ኢምፖርታንት ኩዌስችን ግሩፕ ላይም ሁላችሁም እንዳያችሁት ኬዋይሲ ነው። ኬዋይሲ ማለት ማን ነው ከስተመሬ ወይም ደግሞ ክላይንቴ የሚለውን የሚረጋገጥበት አይነት ሲስተም ነው። ይህን የቀረጸው ባይናንስ ነው። ባይናንስ ለምንድን ነው እንዲያደርገው? ማንኛውም ሰው አካውንት ከፍቶ ሊጠቀም አይችልም። ያኛው ሰው ቬሪፋይድ መሆን አለበት። ይሄ ሰው ማን ነው የሚለውን ነገር መታወቅ አለበት። ስለዚህ ይሄን ነገር ለማድረግ ያው አንፎርቹኔትሊ እኛ ሀገር ትንሽ የቋንቋ ችግር አለ። ሲስተሙ እንግሊዝኛ አማርኛ አያነብም። ስለዚህ አክሰፕት የሚያደርጋችሁ ኦንሊ እንግሊሽ ያለው ዶክመንት ስትጠቀሙ ነው ማለት ነው። የመጀመሪያው ፓስፖርት ነው። ፓስፖርታችን ምንም ችግር የለውም ያው እንግሊዝኛም ስላለው ማለት ነው። ቀጥሎ ደግሞ መንጃ ፍቃድ ነው። መንጃ ፍቃድ የድሮ መንጃ ፍቃድ ያለው ሰው አለ። ከዛ ደግሞ አዲሶቹ አሉ። አዲሶቹ ላይ እንግሊዘኛም አላቸው እነሱ አክሰፕትድ ናቸው። ከዛ መታወቂያ
መታወቂያ ዲጂታል መታወቂያ ማለት አሁን በቅርብ ጊዜ ነው የተጀመረው። ግን ዲጂታል መታወቂያ ስም በእንግሊዝኛ ያለው እቺ በርዝዴያችን በእንግሊዝኛ ያለው አይነት አይዲ አለ። ከዚህ እነዚህ ሶስቱን ነው ከረንትሊ ሲስተሙ የሚቀበለው። በኋላ ላይ እንዴት አድርጋችሁ ቬሪፋይ ማድረግ እንዳለባችሁ ማይ ቲሜት ያስረዳችኋል። ግን ለጊዜው ኬዋይሲ የሚቀበለው ሶስት ነው፣ ፓስፖርት፣ መንጃ ፍቃድ በእንግሊዝኛ ያለው እና ዲጂታሉን የኢትዮጵያ የቀበሌ መታወቂያ ማለት ነው። እሺ፣ ስለ ፒቱፒ ደግሞ ላስረዳችሁ የተወሰነ። ፒቱፒ ማለት ወደ አማርኛ ስናመጣው አቻ ላቻ ንግድ ማለት ነው። ይሄ ማለት ክሪፕቶን የምንቀባበልበት መንገድ ነው። ገዢ ይኖራል፣ ሻጭ ይኖራል። ገዢው በእኛ ኮንቴክስት ስናወራ ገዢው የኢትዮጵያ ብር አለው፣ ሻጩ ደግሞ ክሪፕቶ አለው ማለት ነው። ስለዚህ ይሄ ብር የያዘው ሰውዬ ክሪፕቶን የሚያገኝበት ሲምፕል የሆነ መንገድ ነው። ፒቱፒ ለምን ክሬት ተደረገ ለሚለው ልክ እንደኛ ሀገር ላሉ ኢንተርናሽናል ፔመንት ሲስተም መጠቀም ለማይችሉ ሰዎች ክሪፕቶን በቀላሉ የሚያገኙበት ወይ ነው ማለት ነው። እና ፕሮሰሱ በጣም ኢዚ ነው። እሱን አሳያቸዋለሁ ከዚህ ቀጥሎ። ግን ላይክ በጣም ኢዚ የሆነ ፕሮሰስ ነው ያለው እና ባይናንስ ፕሮቴክት ያደርገዋል ማለት ነው። እኛ ፒቱፒ ሁልጊዜ ግሩፕ ላይ ካያችሁ እንዴት አድርጌ ልግዛ ምናምን ስትሉ ሁሉም ሰው የሚለው ፒቱፒ ነው። ለምንድን ነው? አንደኛ ኢትስ ፕሮቴክትድ። ባይናንስ ኤቭሪ ሙቭመንታችሁን ማን ገዛ ማን ሸጠ፣ ላይክ በየትኛው ሰዓት ሆነ፣ ቻት ይኖረዋል፣ ኤቭሪቲንግ ይታያል። የሆነ ሰው ስካም ሊያደርግን ቢሞክር ኢሚዲየትሊ አፒል ማድረግ እንችላለን፣ እንዲህ እንዲህ ሆኗል። ከዛ በኋላ ባንክ አካውንታችሁ ጋር እኔ ልኬለታለሁ፣ እሱ ግን ክሪፕቶን አላከልኝም ብትሉ ፕሮሰሱ ቀላል ነው እና ስካም ከመደረግ የምንድንበት ክሪፕቶ ማግኛ መንገዳችን ነው ማለት ነው። ለእኛ ለኢትዮጵያውያን ጠቃሚ ጉዳዮችን እንያቸው። ምንድን ነው የምናደርገው? ክሪፕቶ ለመግዛት ይሄ ላይክ እንዴት ነው፣ ለትሬድ ብቻ አይደለም፣ ለሰዎችም ንግድ ለሚሰሩችም ለሁሉም ሰው ቀለል ያለ መንገድ ነው ማለት ነው። የተለያዩ ልውውጦች ወይም ደግሞ ትራንዛክሽኖች ላይ ማግኘት ይቻላል፣ እንደ ማርኬቱ እንትን ማለት ነው። ፒቱፒ ላይ ከ50 በላይ ገንዘቦች አሉ፣ ፊያት የምንላቸው ማለት ነው። እና ምንዛሬዎችን በጣም በፍጥነት ልናገኝበት ችልበት አይነት ሲስተም ነው ማለት ነው። አሁን የምናያቸው የተወሰኑ ነገሮች አሉ። ባይናንስ ፒቱፒ ላይ ግብይት ከመፍጠራችን በፊት ማለት ነው፣ አንደኛ መለያ መመዝገብ አለበት። ከዛ በኋላ የማንነት ማረጋገጫችንን መጨረስ አለብን። ያ ማለት ኬዋይሲ ቅድም ያስረዳኋችሁ ማለት ነው። ከዛ ኤስኤምኤስ ማረጋገጫ ግዴታ ነው። ዜጋ ፒቱፒ ለመግባት ኤስኤምኤስ ቬሪፊኬሽን ግዴታ ያስፈልጋል ማለት ነው። እና የመክፈያ ዘዴዎችም ማቀናበር መቻል አለብን። ያ ማለት የባንክ አካውንታችሁን የኢትዮጵያ ባንክ አካውንታችሁን ማስገባት መቻል አለብን። ስለዚህ ከመግዛታችን በፊት የት ነው የምንገባው፣ እንዴት ነው አክሰስ የምናደርገው የሚለውን ነገር አፕሊኬሽኑ ላይ ፊት ለፊት ፒቱፒ የምትላለች ጋችሁ ይችኛዋን ለብቻው ስልካችሁ ላይ ፒን ማድረግ ትችላላችሁ። ፒቱፒ የምትለዋን ብቻ ማለት ነው። ኢስ ኢዚ እና ምንድን ነው የምናደርገው ፒቱፒ የምትለዋ ላይ እንገባለን ማለት ነው። ልክ እሱ ጋር ስንገባ ይሄኛውን ነው የምናገኘው። ይሄ ማለት የማርኬት ዚስ ኢዝ ዘ ቺፐስቱ ይሄኛው ነው ማለት ነው። ከዛ በኋላ ይሄ ለመግዛት ነው። ለመሸጥ ስትፈልጉም ማሳያችኋለሁ። አሁን ስለ መግዛት ነው የምናወራው። ከዚህ ገብተን ያለውን ማርኬት እናያለን ማለት ነው። ዋንስ ማርኬቱን ካየን ባይ የምትለዋን ክሊክ እናደርጋለን። ልክ ባይ ካልነው በኋላ ምንድን ነው የሚያመጣልን? በገንዘብ ነው ወይስ በክሪፕቶ ነው? እኛ በገንዘብ ነው የምንፈልገው። ስለዚህ ለምሳሌ የአስር ሺህ አልነው። ስለዚህ የአስር ሺህ ስንለው በሚሸጥበት ዋጋ መሰረት እዚህ ጋር ያሳያቸዋል። የሚደርስ 99 ዩኤስዲቲ ነው፣ የምትከፍለው ደግሞ ይህን ያክል ነው ብሎ ያሳየናል ማለት ነው። ከዛ እዚህ ታች ጋር ትሬድ ኢንፎርሜሽን አለ፣ ፔመንት ዊንዶ አለ 15 ደቂቃ። ይሄ ማለት ምንድን ነው? እናንተ ኦርደሩን ፕሌስ ካደረጋችሁ በ15 ደቂቃ ውስጥ እዚህ ከባንክ አካውንታችሁ ወደ ሰውየው 10,000 ብሩን ትራንስፈር ማድረግ አለባችሁ ማለት ነው። ከዛ እዚች ጋር ስታይዋት ሴለር ፔመንት ሜተድ ምትላለች። እሷ ጋር ሶስት አይነት
የባንክ ኦፕሽን አስቀምጦልናል። በንግድ ባንክ እንችላለን፣ በአቢሲኒያ እና በቴሌብር እንችላለን ማለት ነው። ስለዚህ እነዚህ ሶስቱ ባንኮች በመጠቀም የፈለግነውን መርጠን ኮንቪኒየንት የሆነውን ለእኛ መርጠን እናስገባለን ማለት ነው። ከዛ በኋላ ወደ የት እንትን መጠን ይሄው እዚህ ጋር አየነው። ቀጥሎ ኦርደሩን ክሬት አድርጋችኋል ማለት ነው። እቺ ሜክ ፔይመንት ማለት በቃ ክፍያውን ክፈሉ እያላችሁ ነው ማለት ነው። ስለዚህ እሷን ክሊክ ታደርጋላችሁ። ክሊክ አረጋችሁ ማለት ልክ ከፍላችሁ እርግጠኛ ስትሆኑ፣ ሁልጊዜም ክፍያ ከፈጸማችሁ በኋላ ስክሪንሾት አድርጉት። ምክንያቱም አንዳንድ ጊዜ ኔትወርክ ስለሚያስቸግር ለተቀባዩ ሪሊዝ ለሚያደርግልን ሰው ብንልክለት ቤተር ማለት ነው። ስለዚህ እዚህ ጋር እንደምታዩት ሪሊዚንግ ይላል። ያ ማለት ምንድን ነው? እሱ ክሪፕቶውን እየለቀቀልን ነው ማለት ነው ለኛ። እዚች ጋር ታይም ፍሬም አለች። አሁን እቺ ላይ በደንብ አቴንሽን ስጧት። ምንድን ነው እዚህ ጋር የሚለው? 95% ኦፍ የዚህ ሰውዬ ኦርደሮች በዚህ የሚያክል አቨሬጁን እየሰጠን ነው፣ 45 ደቂቃ ውስጥ ነው ሪሊዝ የሚያደርገው ይለናል። ስለዚህ እቺን ኮንሲደር አድርጉ እንዳትጨነቁ፣ ላይክ ሪሊዝ አላደረገልኝም ብላችሁ ስትረስ እንዳታደረጉ። ኦርደር ሁልጊዜ ሲጠናቀቅ ኦርደር ኮምፕሊትድ ይላል። እዚህ ጋር ያለውን ነገር ያሳያችኋል ማለት ነው። ሁልጊዜም ቢሆን እዚች ጋር ያለችዋን ሬት ማድረግ አትርሱ። ምክንያቱም ኔጌቲቭ የሆነ ኤክስፒሪየንስ ካላችሁ ከዛ ሰው ጋር ኔጌቲቭ ማለት አለባችሁ። ፖዚቲቭ ከሆነ ፖዚቲቭ ማለት አለባችሁ። ምክንያቱም ለሌላ የሚገዛ ሰው ምን አይነት ኤክስፒሪየንስ እንደነበራችሁ ሼር እያደረጋችሁ ነው ማለት ነው። ከዚህ ባይንግን ጨረስን ማለት ነው። አሁን ደግሞ እንዴት ነው መሸጥ የምንችለውን ማየት እንችላለን ማለት ነው። ኦኬ ሰው እንቀጥል፣ ፕሬዘንቴሽኑን እንቀጥል። ባህሩ እባክህ። ክሪፕቶ ለመሸጥ ልክ እንደ መግዛት እንዳለው ነው። ፒቱፒ ላይ መግዛትን ያለፍነውን ስቴፕ እንደገና መሸጥ ላይ እንደግሟለን። ቀደም ሲል ሊዲያ እንደነገረችን ያለውን መጀመሪያ እንግዲህ ዋሌታችን ክሪፕቶ ሊኖረው ይገባል። ሶ በዚህ ኬዝ ምንድን ነው የምናደርገው? ወደ ፈንዲንግ ዋሌታችን ከስፖት ላይ ኦር ደግሞ ማሪጅን ላይ ካለ ሌሎች ዋሌቶች ላይ ያሉን ከሆኑ እነዛን ክሪፕቶዎች ወደ ፈንዲንግ ዋሌት መጀመሪያ ማዘዋወር ያስፈልጋል። አሁን ባለው እንትን መሸጥ የምንችለው ከመቶ ዩኤስዲቲ በላይ ነው ለመሸጥ ኦርደር ማስቀመጥ የምንችለው እና የሚፈቅድልን 100 ዩኤስዲቲ ነው። ስለዚህ ቅድም መግዛት የሚለውን ኦር ባይ የሚለውን ኦፕሽን ላይ እንተውና አሁን ሴል የሚለውን ኦፕሽን እናስቀምጣለን ማለት ነው። የመጀመሪያው ስቴፕ አፑ ላይ ያለውን ፒቱፒ ትሬዲንግ የሚለውን ነው የምንመርጠው። ሁለተኛ ላይ ከተዘረዘሩት የንግድ አቅርቦቶች እንመርጣለን። በሶስተኛ ደረጃ ደግሞ ትዕዛዝ እናስቀምጣለን ለመሸጥ። ላይክ አሁን ኦርደር ለማስቀመጥ ነው የፈለግነው፣ የምንሸጠውን ክሪፕቶ በዚህ ያህል መሸጥ እፈልጋለሁ የሚለውን ለማስቀመጥ ነው የፈለግነው። ስለዚህ ትዕዛዙን ነው ኦርደሩን ነው እናስቀምጠው። ባይ ዘ ዌይ በዚህ ኬዝ ሁለት አይነት ነው ለመሸጥ የምናደርገው የምናስቀምጠው ኦርደር። ከተዘረዘሩት ባይ ሊስት ውስጥ ካሉት ውስጥ የምንፈልገው ዋጋ ካለ እሱን ባይ በማለት ኦር ሴል ውስጥ ገብተን እኛ የምናዘው ኔክስት ይሄን ያህል ነው የምንጠይቀውን ዋጋ ነው የምናስቀምጠው። ስለዚህ ከገዢው ትክክለኛውን ክፍያ ያረጋግጡና ክሪፕቶን ይልቀቁ ይላል። ክፍያው መጀመሪያ ባንክ አካውንታችን ውስጥ ሊገባ ይገባልና በኤስኤምኤስ ይመጣልናል። ሞር ኦፍ ደግሞ ሴፍ የሚሆነው በባንክ አካውንታችን ውስጥ ባላንሳችንን ቼክ አድርገን የገባውን ትራንዛክሽን አይተን ብንለቅ የተሻለ ይሆናል ማለት ነው። ክሪፕቶን ከመልቀቃችን በፊት ይሄን ትራንስፈሩን ቼክ ማድረግ አለብን። ከኦርደር በኋላ ምንድን ነው ማስታወቂያ ለማዘጋጀት ከላይ በቀኝ በኩል ያለውን ነው እንትን የምንለው አድ ሰሚል አለ፣ አድ አለ እሱን አንዴ ጠቅ እናደርገዋለን። በመቀጠል የፕላስ ምልክቱን ነው የምንነካው። ሁለተኛው ላይ ማስታወቂያውን ሴትአፕ መስራት ነው ወይም እናዋቅረዋለን። ጀስት ምን ያህል ነው እንትን የምንለው መሸጥ የምንፈልገው ዩኤስዲቲ መጀመሪያ እንመርጣለን። ከዛ በኋላ ከረንሲውን እንመርጣለን። ኢቲቪ የሚለውን
ከመረጥን በኋላ ከዛ ፕራይስ ሴቲንግ እናረጋለን። ፊክስድ ካልነው ጀስት እኛ ምንፈልገውን ያህል ነው እንትን ምንለው። ፍሎቲንግ ከሆነ ደግሞ እንደ ገበያ ሁኔታ ተለዋዋጭ ይሆናል ማለት ነው። ስለዚህ እሱን ሴት አድርገን ከዛ በኋላ ኔክስት እንለዋለን። ኔክስት ፔጅ ላይ የሚመጣልን ፖስት ለማድረግ ያሉት ምን ያህል ክሪፕቶችን መልቀቅ እንደምንፈልግ ከምን ያህል ብር ጀምሮ ያሉትን መግዛት እንደምንችል የራሳችን ህግ ነው የምናወጣው። ጀስት ለምሳሌ 5000 ካልኩት ከ5000 ጀምሮ 500 ካልኩት ከ500 ጀምሮ ሰው ይገዛል ማለት ነው። ከዚህ እስከዚህ ድረስ የማክሲመም እና ሚኒመሙን እናስቀምጣለን ማለት ነው መሸጥ የምንፈልገውን። ከዛ በኋላ እንደገና ኔክስት ስንለው የሶስተኛው ስክሪን ላይ ያለውን ያሳየናል። ህጎችን እናስቀምጣለን። ሜሴጅ አውቶማቲክ ሜሴጅ እንዲደርሰው እናደርጋለን እና የራሳችን ኮንዲሽን እናስቀምጣለን። ምን አይነት ሰው ነው ከኛ ጋር እንዲገበያይ የምንፈልገው? አዲስ ገቢዎች ከኛ ጋር እንዲገበያዩ የምንፈልግ ከሆነ እነዚህ ኮንዲሽኖች እናስወግዳለን ማለት ነው። ካልሆነ ግን ወደ ሌሎች ለምሳሌ ቆየት ያለ ሰው እንደገና ይሄን ያህል ቢቲሲ ያለው ሰው ከኔ ጋር ይገበያይ ብለንም ኮንዲሽኖችን ማስቀመጥ እንችላለን በዚህ ኦፕሽን። ከዛ በኋላ ኦንላይን የሚለውን መርጠን ኢንፖስት ተዋለን ማለት ነው። ኦፍላይን ካልን ግን ቀጠሮ ሰጥተን ላይክ አሁን ቢዚ ከሆን ሌላ ጊዜ ሰዓት አርገንለት በዛ ሰዓት ፖስት እንዲያደርገው እናረጋለን ማለት ነው። ኦኬ፣ ደረጃ 3 ማስታወቂያዎችን ያትሙና ማስታወቂያው መስመር ላይ ከሆነ በኋላ ማረም ይቻላል። ሶ ኤዲት ማድረግ እንችላለን ማለት ነው። በዚህ ደረጃ አሁን ኦንላይን ሆኗል ይሄን እንደምናየው። ከዛ በኋላ እነዚህን 3 ነጠብጣቦች በመንካት ኤዲት የሚል ኦፕሽን አለን። እዛ ውስጥ ገብተን የዋጋ ማስተካከያ ሊሆን ይችላል፣ የአማውንት ማስተካከያ ሊሆን ይችላል፣ እንደገና ሌሎች እንደዚሁ ኦፍላይን እና ኦንላይኖችንም መጠቀም እንችላለን። ስታትሳችን ከረንትሊ አሁን ኦፍላይን ብንለው ከፖስታችን ስቲል እንትን ላይ ነው ማስታወቂያው፣ አየር ላይ ነው ግን እንትን አይልም ማለት ነው፣ አያሳይም ኦፍላይን ስለሆነ። ቴንኪዩ ሊዲያ፣ በጣም ነው የምናመሰግነው። ባሩ ቴንኪዩ ቴንኪዩ ስለተሳተፋችሁ በጣም ነው የምናመሰግነው ተሳታፊዎቻችን ባይናንሻንስ። ቴንኪዩ እሺ ባይ ጋይስ ሲዩ ኔክስት ታይም ቴንኪዩ